سومالي كلل مكربيتي أسرة ولتي مكربيتو أبالاتن يالي مكسس مبت بزاري ولت حنسام بمسنا هكت بمفترنا سرا تالبينتن دينكس بممكر بميلنو يالي مكسس مبتات شوي تنساو ين بتملكت ججيغا يمجينيو يه سومالي ديجيتال ميديا مسراجنا بالبيت عبد الرحمن اسمايلن بسلك مسمراجين توالو عبد الرحمن اندبنا له دانا لي اتو مساء እንደነ ጂጂጋ እንዴት ናት ዛሬ ሰማነው ነገር አለ የሶማሌ ክልል ምክር ቤት 12 የምክር ቤቱ አባላትን ያለ መከሰስ መብት አንስቷል እስቲ ምንድነው የተፈጠረው ሌሎች መረጃዎችን በሌሎች አካላት ይወጣ ይገኛል የመተማመኛ ድምጽ ፕሬዝዳንቱ አቶ ሙስጠፌ ተነሳው የመተማመኛ ድምጽ የሚል ነገር ምን ሰማል እስቲ ምንድነው የተፈጠረው ዛሬ አው አቶ መሳይ ያው ብዙ ወሬዎች አሉ የሚነፈሱ ብዙ ወሬዎች አሉ ግን ሁኔታው ሲጀመር የፕሬዝዳንቱ ስልጣን 12 አባላት ማንሳት እንደማይችሉ ሁሉም ተያካል ዛሬ መደበኛ አስረኛ ጉባኤ ነበር የክልሉ ምክር ቤት ኮቪድ-19 ምክንያት ነው ከኖርማሉ የምክር ቤት አድራሽ እንዳይ ከሄድ የተደረገው በጣም ትንሽ ስለሆነ ሰፊ የሆነው የክልሉ ፕሬዝዳንት ውስጥ የሚገኘው ካሊሚ ባል አድራሽ ውስጥ እንዲካሄድ ነው የተወሰነውና ስብሰባው ሲጀመር የተወሰኑ አባላት ከዚህ በፊትም አብዛኛዎቹ ህግ ቋሚ ኮሚቴ አቀብ የተጣላቸው ግለሰቦችም ጭምር ዳውት ውከት እንዲነሱና በአጀንዳዎቹ ውስጥ ያልነበሩ ሌሎች በራሳቸው ሀሳብ አዲስ አጀንዳ እንዲያስገቡ ሞክራልና እዛ ውስጥ ግርግር እንዲፈጠር ሞክራል ከዛ በኋላ ያው በህጉ መሰረት ከአድራሹ ውጭ እንዲሆኑ ተደረጉ እና ከዛ ሆናም ወደ ከተማ ገብቶ ያው አንዳንድ ነገሮች እንዲያደርጉ ግን ያው ሰብሰባው በኖርማል ሁኔታ ነው የቀጠለው በመጨረሻው ሰዓት ላይ ስድስት ሰዓት አካባቢ ነው እነዚህ 12 አባሎች ከአለመከሰስ መብታቸው እንዲነሳ የተደረገው በፓርላማኑ አፈጉባኤ መሰረት እና ይሄ ነው የተፈጠረው ግን ያው የሚነፈሱ ብዙ ሌሎች ወሬዎች አሉ ግን ሁሉም ወሬ እውነት ነው አይደለም እንግዲህ 12 ሰዎች በምክር ቤቱ የተያዘውን አጀንዳ ባለመቀበል በሌላ እነሱ በሚፈልጉት አጀንዳ ላይ እንዲወያዩና ምናልባትም በፕሬዝዳንቱ ላይ ያለ የመተማመኛ ድምጽ ለመንሳት አቅደው እንደነበረ አጀንዳቸው ተቀባይነትን ማግኘት ሳይችል ሲቀርም በዛ በምክር ቤት ውስጥ ሁከት ፈጠሩ የሚል ነገር ነው የሚነሳው አንዳንዶች ምክር ቤቱ መተማመኛ ድምጽ እስከ መንሳት ደርሷል ብሎ ቢያቀርቡም ግን አሁን ባለው ሁኔታ 12ቱ ያለመከሰስ መብታቸው ተነሳ የሚባል ነገር ነው እስቲ ምክር ቤቱ ወደዚህ አይነት ውዝግብ ውስጥ የገባበት ከመነሻ ከበፊት ጀምሮ ያለው ታሪክ ምንድን ነው እነዚህ ሰዎች ለምን እንዲህ አይነት አቋም ይዘው ወደ ምክር ቤቱ ገቡ ሲጀመር ያው አሁን ከለውጡ በኋላ ሁሉም ሰው የራሱን ሀሳብ በሚፈልገው መንገድ መናገር ፓርላማም ሆነ ሌላ ግለሰብ ያው ሁሉም ሰው ይችላል እነዚህ አባላትን ደግሞ ከጉባኤውም ቀደም ብሎ ያው በብዙ ሚዲያ ሲናይ የነበሩ ግለሰቦች ናቸው አብዛኞቹ ያው የሌለው በጥቅም እና በሌሎች ነገሮች ምክንያት ዛሬ ታቅሮ የነበረው የፓርላማ ጉባኤ እንዳይካሄድና ረብሻ እንዲፈጠር ነው እቅዳቸው የነበሩት እና ይህ እቅዳቸው አልተሳካም በዛ መሰረት ነው በፓርላማኑ ዲስፕሊን ኮድ መሰረት እኔ ብዙም ስለ እሱ አላውቅም ግን ያለኝ ኢንፎርሜሽን እሱ የሚረዳው ምንድን ነው እነሱ የፓርላማኑ ህግ ስለ ጥሱ ነው እነዚህ 12ቱ ግለሰቦች ያለመክሰስ መብታቸው እንዲነፈቅ የተደረገው እና በአንዳንድ የፓርላማ አባላትም ደግሞ ህግ እንዲጠይቅም ድረስ ነው
ሀሳብ ሲሰጡ የነበሩትና በሚዲያ እያየነው ነገሮች እነዚህ ናቸው። ከዛ ውጭ ያው በሶሻል ሚዲያም በሌሎች መንገዶችም ብዙ የምናዩት ነገሮች አሉ። ግን ሁኔታው ይሄ ነው። ይሄ ከፕሬዚደንቱ ጋር ምንም የሚያገናኝበት ጉዳይም የለም። ግን ለራሳቸውም ጥቅም ሲባል በፓርላማኑ ታቅዶ የነበሩ አጀንዳዎች ከዛ ውጭ የሆኑ አጀንዳዎች መወያያ ርዕስ እንደሆኑ ለማድረግ ነው የሞከሩት። ግን አልተሳካላቸውም። ከዛ በኋላም ደግሞ በፓርላማኑ በራሱ ተነሳሽነት ነው የአለመክሰስ መብታቸው እንዲነፈግ የተደረገ። ምንድን ነበረ ፍላጎታቸው አብድራማን? ምናልባት እንደተባለው ያለ የፕሬዚዳንቱን የመተማመኛ ድምፅ በመንሳት ክልሉን መቆጣጠር ነው። እንግዲህ እነዚህ ሰዎች ካለፈው ከአብዲ ኢሌ አስተዳደር ጋር በተያያዘ ግንኙነት ያላቸው ናቸው የሚልም ነገር ይወጣል። በቅርቡ መፈንቅለ መንግስት የሚመስል ነገር በክልሉ ፕሬዚዳንት ላይ ተሞክሯል የሚልም መረጃ ወጥቶ ነበር። እና አንዳንድ እንቅስቃሴዎች ከጀርባ ያሉ ነው የሚመስለው። ና ፍላጎታቸው ምንድን ነው? እርግጥ ነው ያው ሁሌም ሌሎች እንቅስቃሴዎች ከጀርባው መኖሩ የማይቀር ነው። ግን ይህን ያህል የፕሬዚደንቱ ስልጣን ትሬት የሚሆንበት ጉዳይም አይመስለኝም። ግን አሁን የመጨረሻ የአመቱ መጨረሻ አጋማሽ ስለሆነ እነዚህ አብዛኛዎቹ የፓርላማ አባላትም ደግሞ ከቀደም ስል ያው በጥቅምም ሆነ በሌሎች ነገሮች ከለውጡ ጋር ያልተስማሙ አባላትም እንዳሉ ይታወቃል። በሱ ነው ይመስለኛል ያው አንዳንድ ነገሮች አጀንዳ ውስጥ ሌላ መወያያ አጀንዳ ለመፍጠር ነው የሞከሩት። ለምሳሌ አሁን የፓርላማም ጥቅም የሚባል ሌሎች ነገሮች ቤቶች ምናምን የሚባሉ ወሬዎች ይሰማል እና በእርግጥም በትክክል ለፕሬዚደንትም ሆነ ለክልሉ አሁን ያለው መንግስት ስልጣን ትረት መሆን የሚችልበት አቅም ያለው አይመስለኝም። ሆኖም ግን የሞከሩት ነገር አልተሳካም። በፓርላማዊ ህግ እና ደንብ መሰረትም ደግሞ እነሱ ያለመክሰስ መብታቸው እንዲነፈግ ነው እየተደረገው። አብድራህማን እንግዲህ እንደሚታወቀው አቶ ሙስጠፌ ክልሉን በምክትል ፕሬዚዳንትነት መምራት ከጀመሩ አንስቶ በእሳቸው አመራርነት ክልሉ ወደ ተሻለ ነገር ሂዷል የሚል የብዙዎች ግምት ነው። እንደውም በሀገራዊ ደረጃም ራዕይ ያላቸው እንደሆኑ እየተገለጸ ነው። ብዙ ኢትዮጵያውያንም በእሳቸው አንጻር መልካም አስተያየት እየሰጠን ያለው እና አንዳንድ የተከፉ ሰዎች በእሳቸው አስተዳደር በተለይም ከዚህ ከጎሳ ጋር በተያዘ አስተዳደራቸው ላይ ጥያቄ የሚያነሱ ይኖራሉ። እነዚህ ኃይሎች ደግሞ ብቻቸውን እንዳልሆኑ በእስር ቤት ከሚገኙት ከአብዲ ኢሌ ጋር ምናልባትም ህወሓትም አለ፣ ሌሎች ኃይሎችም አሉ። በዚህ በአቶ ሙስጠፌ አስተዳደር ደስተኞች ያልሆኑ እና ምን ያህል አቅም አላቸው? ክልሉን ወደ ዳግም ቀውስ ለመክተትስ እንደው የሚችሉበት እድል አለ? አይመስለኝም። አቶ ሜሳይ ያው አንተም እንዳልከው ብዙ አክተሮች ሊኖሩ ይችላሉ። በሙስጠፌ ስርዓትም ደግሞ ደስተኛ ያልሆኑ ግለሰቦች እንዳሉ ያው እርግጥ ነው። በጥቅምም ሆነ በሌላ በስልጣንም ሆነ በሌሎች ነገሮች ጥቅማቸው ያጡ ወይም ጥቅም ልታጡ ትችላላችሁ የሚል ሀሳብ ከዛ መነሻ በማድረግ የሙስጠፌ መንግስት ብቻ ሳይሆን የአብይ አህመድን መንግስት ደስተኛ ያልሆኑ ግለሰቦች ፓርላማም ውስጥ መሆነ ሌሎች አካባቢዎች ያው እንዳሉ ያው እርግጥ ነው። ሆኖም ግን ክልሉ አሁን የተረጋጋ ሁኔታ ውስጥ ነው የሚገኘው። በጣም ሰላም ነው። ሰላም እየሰፈነበት ክልል ነው። ሁሉም በኢትዮጵያ ታሪክ ውስጥ መጀመሪያ ጊዜ ነው ይሄ ክልል ህዝብ ያው ሰላም ያገኝበት ጊዜ አሁን የሚባለው እና እሱ ብቻ ሳይሆን ለሌሎች ክልሎችም ራዕይ ለመሆን የሚችልበት ደረጃ ደርሷል ይሄ ክልል እና ከሱ የተነሳ ብዙ ኃይሎች ይህን ክልል ሰላም ለመደፍረስ ቀን ከሌሊት እንደሚሰሩ ሁላችንም እናውቃለን። ሆኖም ግን ያው አቅማቸው ምን ያህል ነው፣ ምን ማድረግ ይችላሉ የሚለው ጥያቄ መወያይ ሊሆን ይችላል። ግን በእኔ ግምት አሁን ጅጅጋ እኔ የተወሰነ ጊዜ ቆይቻለሁ። ለክልሉም ሆነ ለሀገሪቷ ሰላም ወይንም አሁን ያለው ስርዓት
ثريت مهون يمشلبات حيل لازيك تللوس يلم أجن هنا لما قال بس يمفل وحيلوش يتني يلو يملم يملتهم يلني يم كان مدليس مشارلو عندن بقوسا بيجت بليلام بقولم دمو يتلايو نجاروش يمكرو سرعشون يكتلالو جن منقص يا كل اللي مهوني أعرف هالسكتة كدار لما تبقى زي بيجون ده هوني ردالو منهم ما ترى تربت كده عميلهم لكن عند كانت من دالك هو بيجو هالو تشالو كجربة شوم لنور ميتشلو هالو تشالو نعرف كن يا تفترض زاري هني هال سكتة من سكتة يهون البلاني من نعمله بتقدمه للي من يهون البلاني عبد الرحمن قري من ياهل اندورو تقلصوا على سرولت تناتشو يمكربيتها بالاتو يالمكسس مبتاتشو تنسوال كاتك على يمكربيتو عبالات انصار ينزي انديانة تقامو مانسات من ياهل تسنوي فترة لميلون مانسات كتشالي انما نسناتشو كللو بكابيني درجا ومبر ويم سلطاني اللاتشو اندالونو جمع تعلونا جن نما ناتشوا بمكربيت استيالاتشوا شفان سويم دمو بزات كليلو تانسار مني هال غلابلو ميتاينو. مثلاً نزيه سالتو قلنا سويش بتشانة توينيني هال هن نكري مكرو تيميل جن تيلنيم نكرجن نزيه عسالتو قلنا سويش عون يعني مكسرس ما بتاعشوي تنفقو. አሁን አንድ አንድ ቹይቱን እየቆም ይችላሉ ሁኔታ መስረት ማለት ነው ነገር ግን አጠቃላይ ተባለማኑ ቁጥር ጋር ስናነጻጸረው በጣም አነስ ያለ ኃይል ነው እና የመንግስት አጀንዳ መሆኑ የክልሉ ፓርላማ አጀንዳ መቀየር የሚችሉትም አይመስለኝም እና አሁን ዞሮ ዞሮ አገሪቱ አሁን በአስቸኳይ ጊዜ አዋጅ ውስጥ ነው የምትተዳደረው እና ከዚህ ውጭ የሚደረጉት እንቅስቃሴዎች ሁሉ ከህግ አግባብ እንደሆኑ እንረዳለን እና ዞሮ ዞሮ ያው የተፈጠረው ነገር በሶሻል ሚዲያ እንደሚወራው ሳይሆን በፓርላማኑ ስብሰባ መስረት እነዚህ ግለሰቦች ረብሻን ለመፍጠር ሁከት ለመፍጠር አለመረጋጋትን ለመፍጠር አለመተማመንን ለመፍጠር ሞክሯል አልተሳካላቸውም እነሱም ያው አሁን ውጤታቸውን አገኝቷል የሚል ሀሳብ ነው ያለኝ አሁን ምንድን ነው ቀጣዩ ሂደት እንግዲህ ያለመከሰስ መብታቸው ከተነሳ ምንድን ነው የሚደረገው በቀጣይ መሳያን ትም እንደምታውቀው እኔ ፓርላማ ውስጥ ብዙም እንትን የለኝም ኢንፎርሜሽን የለኝም ነገር ግን ያው አለመክሰስ መብታቸው ከተነሱ አባላት መካከል አንዳንዶቹ ህግን ሊጠይቁ የሚችሉ ይችላሉ የሚል ድምዳሜ አለ ነገር ግን እሱ ሁላችንም አብረን የምናየው ይሆናል እንግዲህ በአሁኑ ሰዓት ሁኔታው ተረጋግቷል የሚል ነገር ነግረኛል እና ምን እየተባለ ነው በክልሉ መንግስት አካባቢ ሚዲያዎች እነን በተለይም በጅጅጋ አካባቢ ያለው ሁኔታስ ምን ይመስላል መንግስት የክልሉ መንግስት ምን ይያለ ነው አይ ሁኔታው ቀደምም ስል ያው ሁኔታ ምንም እየተፈጠረ በጅጅጋው እየተፈጠረ ሁከትም የለም አለመረጋጋትም አልተፈጠረም በፓርላማው ሰብሰባ የሚደረግበት ቦታ ነበር እነዚህ ሰዎች እነዚህ ግለሰቦች ረብሻ ለመፍጠር ይሞክሩ ከዛ በኋላ ደግሞ ከዛ ተነስቶ የፓርላማ ምክር ቤት ቢሮ ሄዶ እዛም የሆነ ረብሻ ለመፍጠር ሞክሯል ግን አልተሳካላቸውም ከዛ ውጭ ያው ቅድምም እንዳልኩ ሀገሪቷ የምትተዳደረው በአስቸኳይ ጊዜ አዋጅ ውስጥ ነው በኮቪድ-19 ምክንያት ከሱ የተነሳ ያው በአንዳንድ አካባቢዎች የምናየው ጸጥታ ኃይሎች አሉ ግን ይሄ መደበኛ ነው ዛሬ የተጀመረ ሳይሆን ከዚህ ቀደምም የነበረ ሁኔታ ነው ይቀጥላል የሚል እምነትም አለኝ ምክንያቱም ያው ጊዜያዎቹ ተግባራዊ እስከሆነ ድረስ ከሱ ውጭ ያው መንግስት አሁን እየሰራ ያለው የኮቪድ-19 ወረርሽኝ ለመከላከል ህብረተሰቡን ግንዛቤ ለማስጨበጥ ብዙ ስራዎች እየተሰራ ነው ያለው እና ምንም ህብረተሰቡም ሆነ የአገሪቷ ህዝብ
ስጋት ሲል ማስገባበት ምንም ምክንያት ምንም እንትን የለም አዲስ ነገር የለም እነዚህ ሰዎች ደግሞ ምን ይሆናሉ ያለ መስፈስ መጣቸው ከተነሱ ሰዎች መካከል ማን ይታሰራል ማን ይጠይቃል የሚለው አብረን የምናየው ይሆናል የሚቀጥለው ቀናት እና አሁን ያለኝ ኢንፎርሜሽን ይሄ ነው እንግዲህ አብዲ ረህማን እስማኤል የሶማሌ ዲጂታል ሚዲያ መስራችና አዘጋጅ በሁኔታውን ተከታትለ በከታይ መረጃው እንደምታደርሰን አምናለሁ በዚህ በአሜሪካ ማሳቹሴትስ ቦስተን አካባቢ የሚንቀሳቀስ ሚዲያ ነው አብዲ ረህማንም ለረፍት ወደ ኢትዮጵያ ጅጅጋ ይገኛል እንግዲህ ያለውን መረጃ አድርሶናል ተከታተለ እንደምታካፍለን ተስፋ አድርጋለሁ አብዲ ረህማን እስማኤል ከጅጅጋ በጣም አመሰግናለሁ አመሰግናለሁ መሳይ አንተም እሳትም በጣም አመሰግናለሁ ተመልካቾቻችን እንግዲህ በሶማሌ ክልል ያለውን ሁኔታ ተከታተለን በዜናም በተለያዩ ፕሮግራሞችም ለመመለስ እንሞክራለን ይህ ልዩ ዜና ዝግጅታችን ነበር መሳይ መኮንን ከዋሽንግተን ዲሲ ጤና ይስጥልኝ